ወደ ትግራይ ክልል ከሐምሌ ወር 2013 እስከ ግንቦት 1 ቀን 2014 ዓ.ም ድረስ የሰብአዊ እርዳታ ለማድረስ 221 በረራ መደረጉን የአደጋ ስጋት አመራር ኮሚሽን ገልጿል። ምግብ ነክ ያልሆኑ ቁሳቁሶች፣ መድኃኒትና ገንዘብን ጨምሮ የተለያየ ሰብአዊ እርዳታ በየብስና በአየር ወደ ክልሉ መላኩ የተጠቆመ ሲሆን በዚህም የተመጣጠነ ምግብን ጨምሮ 50921 ሜትሪክ ቶን ምግብ መላኩንና ከ202000 ኪሎ ግራም በላይ መድኃኒትም በዚህ ጊዜ ተደራሽ መደረጉ ተገልጿል። በትግራይ ክልል የሚገኙ 5.2 ሚሊዮን ድጋፍ ፈላጊ ዜጎችን ለማገዝ 83 የሰብአዊ እርዳታ ድርጅቶች መሰማራታቸውንና ለነዚህ ድርጅቶች የስራ ማስኬጃ የሚውል 1.76 ቢሊዮን ብር ወደ ክልሉ እንዲገባ መደረጉንም የኢትዮጵያ የአደጋ ስጋት አመራር ኮሚሽን ለዝግጅት ክፍላችን አስታውቋል። በተመሳሳይ በአማራ ክልል የሚገኙ 11.6 ሚሊዮን እርዳታ ፈላጊዎች ከ2 ሚሊዮን ኩንታል በላይ ምግብ ነክ ድጋፍ መደረጉን፣ በአፋር ለሚገኙ 664000 እርዳታ ፈላጊዎች ከ18000 ሜትሪክ ቶን በላይ የምግብ ድጋፍ መደረጉንና በኦሮሚያ በጉጂ ዞን ለተፈናቀሉ ከ200000 በላይ ዜጎችም 1371 ሜትሪክ ቶን እህል መጓጓዙንም ሰምተናል። በሌላ በኩል የሳውዲ ተመላሽ ዜጎችን በተመለከተ ወደ ሀገራቸው መመለስ ከጀመሩበት ከመጋቢት 21 ቀን 2014 ዓ.ም ጀምሮ እስካሁን ከ20000 በላይ ዜጎች ወደ ሀገር መግባታቸውንና ከነዚህም ውስጥ 19570ዎቹ ወደ የቤተሰቦቻቸው መመለሳቸውን የአደጋ ስጋት አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ደበበ ዘውዴ ነግረውናል። አዲስ አበባ በሚገኘው ጊዜያዊ ማቆያ ጣቢያ 893 አሉ። ኦኬ፣ ወንዶች 519 ሴቶች 291 እንዲሁም ህፃናት 83 እነዚህ መዳረሻቸው ትግራይ ክልል የሆኑ ተመላሾች ናቸው። አስፈላጊው ድጋፍ እየተደረገላቸው ቆይታ በመጠለያ ጣቢያ ያደረጉ ማለት ነው።